በአምራችነት ተሰማርተው ለራሳቸውና ለሀገራቸው ሊጠቅሙ የሚችሉ በርካታ ዜጎች በስራ ላይ ባላቸው የተዛባ አመለካከትና በሌሎች ችግሮች ምክንያት ለስራ አጥነት፣ ለስደት፣ ለጎዳና ተዳዳሪነት ብሎም ለሌሎች ማህበራዊ የኑሮ ጠንቆች ይጋለጣሉ። ሁኔታው በዜጎች ስብዕናና በሀገር ገጽታ ላይ አሉታዊ ተጽዕኖ ከማሳደሩም በላይ ለሀገር ኢኮኖሚ ግንባታ አስተዋጽኦ ሊያደርግ የሚችለውን የሰው ኃይል እያባከነ ይገኛል። በመሆኑም የዜጎች የምግብ ዋስትና ሳይረጋገጥ ብሎም የተሟላ ተሳትፎና ተጠቃሚነት እውን ሳይሆን ወደ ታሰበው ከፍታ መድረስ አዳጋች በመሆኑ መንግስት ዘላቂ የስራ ዕድል መፍጠርና ተከታታይነት ያለው የተሃድሶ አገልግሎት መስጠት የሚያስችለውን የማህበራዊ ጥበቃ ፖሊሲ ወደ ስራ አስገብቷል። የዚሁ አካል የሆነው የከተማ ልማት ሴፍቲኔትና ስራ ፕሮጀክት መርሃ ግብር አንዱ ሲሆን በፕሮጀክቱ በርካቶች ተካተው ተጠቃሚ እየሆኑ ነው። ፕሮጀክቱ ዝቅተኛ የኑሮ ደረጃ ያላቸውን ዜጎች የሚያቀፍ ሲሆን የመጀመሪያው ምዕራፍ 2009 ዓ.ም መጀመሩ ይታወቃል። በሁለተኛው ዙርም በርካታ ተጠቃሚዎች በፕሮጀክቱ የታቀፉ ሲሆን ምልከታ ባደረግንባቸው የከተማዋ የተለያዩ አካባቢዎች እድሉ ከመገኘቱ አስቀድሞ ለተለያዩ ማህበራዊ ችግሮች ተጋልጠው መቆየታቸውን ያብራራሉ። ይከብዳል፣ በጣም ይከብደኝ ነበር። ለልጅ ማሳደግ አለ፣ ትምህርት ቤት አለ፣ ጎለት ጉርሻ አለ፣ ምንም በቂ የሆነ ነገር አልነበረም። አንድ ደግሞ ያው ግንዛቤ የለም ወጣ ብሎ ለመስራት። በአሁን ጊዜ ደግሞ ጊዜ ያመጣው ማሽን አመጡ፣ ልብስ አጠባ ቀረ። በስንት አንዴ የተቸገረ እንደኔ የተቸገረ ከሞላ ጎደል ኑሮ በጣም ይከብድን ላይ ነበረ፣ ይከብድ ነበር። ሴፍቲኔት ከመግባቴ በፊት የምሰራው ባልተደራጀ ህጋዊ ባልሆነ ፓርኪንግ ላይ ነው። የዕለት ገቢ ነው፣ ሲገኝ ይገኛል። ባልተገኘበት ጊዜ ደግሞ ያሉትን ነገሮች የቀን ስራም እየተንቀሳቀስ ምናምን ነገር ህይወት እንመራለን። ቤት ክራይም አለ፣ ምንም አለ። ሲሞላ ቤት ክራይ ይገኛል፣ ይከፈላል። ካልተከፈለም ደግሞ ያው እንግዲህ ካሉ ካከራዮች ጋር በመግባባት ምናምን ጊዜን እየወሰድን እየሰራን እንከፍላለን። አንዴ ሁሉ ነገር በፓርኪንግ ሊሳካ ባለመቻሉ በጣም ትግል ነበር ህይወት። በጣም ተመልምለን የገባ ነው እዚህ ጋር ማለት ነው። እድሉ በአንዴ ተብሎ አይደለም፣ ተመዝግበ ምን ብለን የዳዳዳ ተብሎ ተመልምሎ ማን ማን ምን ያስፈልገዋል፣ እች ልጅ ምን ያስፈልጋታል፣ ሌላኛው ምን አስፈልጋትም የሚለው ነው። በዛ ምክንያት ነው ሴፍቲኒ ከመግባቴ በፊት በጣም ነበር የሚያሳዝን ሁኔታ ላይ ነበርኩ እኔ በራሴ ማለት በጣም በጣም በቃ ራሴን መቻሉ ላስከሚያቅተኝ ነበረ። ምክንያቱ አንደኛ ነገር ራሴን አለማነሳሳት ይመስለኛል፣ ግን ቋሚ ስራ ስላልነበረ ምንም ነገር ላደርግ አልቻልኩም። በዛ ሰዓት ልጆች አሉ፣ ህይወት አለ። በጣም አስቸጋሪ ሁኔታ ላይ ነበርኩ። የሰው ግልምጫም አለ፣ ልብስ አጠባ ነው የማጥበው ነግሬ ያለው። በዛ ሰዓት በጣም እኔ ለራሴ በጣም በጣም ከባድ ነበረ፣ ልገልጸውም አልችልም። የቀን ስራ የተለያዩ ስራዎች ወጥቼ ነው የምሰራው። ካልተገኘ የቤት መለሳለሁ። ልጅ ሶስት ልጆች አሉኝ። ከነጋር ከባለቤ አምስት ቤተሰብ ነን። ተከራይ ነኝ። ያው ገብቼ ወጥቼ ስሰራ የቤት ክራይ አለ። ማንም ጋር የቤት ክራይ ስደርስብኝ ለመበደር ስሄድ ማንም አያስጠጋኝ ነበር። እንኳን ለመስጠት ይሄ ልጅ ምን አለው ብለው እየናቁ ነበር። በቤተሰብ ደረጃ ወደ 14676 አካባቢ የሚጠቀሙ በቤተሰብ ተጠቃሚ ይሆናሉ ማለት ነው። ይሄ እንደ ክፍለ ከተማችን የምናደርገው ነው። ስለዚህ እነዚህ 14675 የሚጠጉ ቤተሰብ በዚህ ፕሮግራም ላይ ቀድሞ የነበሩ በጣም ችግር ውስጥ የነበሩ በጣም አሳሳቢ ውስጥ የነበሩ ተነጋግሮ ከስራና ክህሎት ሚኒስቴር ከቢሮችን ጋር ስራና ክህሎት ሚኒስትሮችን ጋር ከቢሮችን ጋር ምናምን ሆነን በጋራ ማለት ነው ተነጋግረን በጥሩ ልየታ ኮሚቴዎች ተዋቅሮ በጥሩ ልየታ ተዋቅሮ ተለይተው 4279 የሚሆነውን እንዲጠቀም ተደርጓል። ከስልጠና በኋላ ሲሰሯቸው የነበሩት በዋናነት የጽዳት ስራ፣ የከተማ ግብርና ስራ ሲሰሩ ቆይቷል። ከተማ ግብርና ማለት ከከተማ ግብርና ጽህፈት ቤት ጋር ተነጋግረን ቦታዎችን በማመቻቸት የተለያዩ አዝርቶችን የተለያዩ አትክልቶችን እንዲንከባከቡ የማድረግ ስራ ተሰርቷል ማለት ነው። በተመሳሳይ የእንስሳት ጋር ተያይዞ በእንስሳት በዶሮ በተለያዩ ነገሮች እንዲንከባከቡ እንደዚሁም ደግሞ ጽዳት ሰፊ ቦታዎችን ተሰጥተው ጽዳት እንዲያጸዱ
ወንዝ አካባቢ ላይ የነበሩ አንዳንድ ወንዝ አካባቢ ላይ ለምሳሌ ጎርደም ወንዝ ወደ ቀጨኔ አካባቢ የነበሩት ወንዞች ጭምር አካባቢ ጥበቃ ይማድረግ ስራ ሲሰሩ የቆዩበት ሁኔታ በጣም የተሻለ ነበር ማለት ነው። አጠቃላይ የሁለተኛ ዙሩ ወደ 6299 የሚሆኑ በሴፍትኔት የታቀፉ አሉ። በክፍለ ከተማችን ነባራዊ ሁኔታ የተለያዩ ስራ ላይ ነው እየተሳተፉ ያሉት። ከዛ ውስጥ የመጀመሪያው የውሃና አፈር ጥበቃ ላይ ነው እየተሳተፉ ያሉት። አሁን እዚህ ጋር የምታዩት ራሱ በወረዳ 14 ውስጥ የሚገኘው ወደ 1.2 ሄክታር ላይ የውሃና አፈር ጥበቃ ስራዎች የተለያዩ ስትራክቸሮችን በውስጡ ያቀፈ ስራዎች ናቸው እየተሰሩ ያሉት። በክፍለ ከተማ ደረጃ በሁለተኛ ምዕራፍ 2610 አባወራና ማወራ ደረጃ እንዲሁም በተጨማሪ ፋይናንስ ወደ 571 የሚሆኑ በማወራና አባወራ ደረጃ ተጠቃሚዎች አሉን። የተለያዩ ተግባራትን እያከናወኑ ይገኛሉ። በተለይም ከዚህ ክረምት መምጣት ጋር ተያይዞ የተለያዩ የጓሮ አትክልቶችን በከተማ ግብርና ታቅፈው በተጨማሪ ገቢ ማስገኛነት ተግባር እያከናወኑ ይገኛሉ። ፕሮጀክቱ ፎከስ የሚያደርገው ዋና ኮምፖነንቶች አሉ። አራት ኮምፖነንቶች አሉ ቤዚካሊ። አንደኛው ካሽ ፎርወርክ የሚባል የህብረተሰብ ክፍሎች መስራት የሚችሉ የህብረተሰብ ክፍሎች ወራዊ ክፍያ እየከፈልናቸው የልማት ስራ የአካባቢ ልማት ስራዎችን ይሰራሉ። ግራጁዌሽን የምንለዋለን መጨረሻ ላይ 3 ዓመት ከቆዩ በኋላ ሲመረቁ ደግሞ ግራንት ሰጥተናቸው በዚህ ኮምፖነንት ያሉ የህብረተሰብ ክፍሎች አሉ። ሁለተኛው ፎከስ የሚያደርገው ወጣቶች ላይ ነው። ወጣቶች አሉን። 12ኛ ድሮፕ አውት 12ኛ ክፍል ያቋረጡ እድሜያቸውም የተገደባለ በዚህ ዙሪያ ነው። ሶስተኛው የቀጥታ ተረጅ የምንላቸው አቅመ ደካሞች አሉ። እነሱን እንረዳለን፣ የተለያየ ሰርቪስ እንዲያገኙ እናደርጋለን። በዚህም ቀላል ቁጥር የሚባል አይደለም፣ ወደ 70 ሺህ አካባቢ ነው ያሉን ቤኔፊሻሪ። በዚህ ሶስተኛው ውሎ አዳራቸውን ጎዳና ላይ ያደረጉ ከተለያየ አካባቢ ከተለያዩ ክልሎች የመጡ አሉ። አዲስ አበባም ላይ እዚሁ እንትን የሚሉ አሉ። ከሱም ላይ የምንሰራው ሰፊ ስራ አጠቃላይ በእነዚህ ዙሪያ የሚያጠነጥን ትልቅ ፕሮጀክት ነው። ግራንት ነው። በጀቱም ቀላል አይደለም። አመታዊ በጀቱ የዚህን አመት ብናየው 3.9 ቢሊዮን ብር ነው። ድህነትን መቀነስና ማስወገድ የሚቻለው የተገኘ ሀብትን ወደ ስራ በመቀየርና ዘላቂ ልማትን በማረጋገጥ እንደሆነ የሚታመን ሲሆን ሁለተኛው ምዕራፍ በኢትዮጵያም እውን እንዲሆን ከዓለም አቀፍ አበዳሪ ተቋማት በተገኘ 300 ሚሊዮን የአሜሪካን ዶላር እና ከኢትዮጵያ መንግስት 150 ሚሊዮን ዶላር ተጨምሮ በድምሩ 450 ሚሊዮን ዶላር የሚተገበር ሲሆን የአዲስ አበባ ከተማ ነዋሪዎችም የበጀቱ 70 በመቶ ተጠቃሚ ሆነው ለሶስት ዓመታት ዘልቀዋል። በጣም ጠቅሞኛልን። ቅንድብ ባልኩ መሰረት ሰው ፊት ለማየት እየፈርኩ ነበርኩት። አሁን ይህ ከጀመርኩት ወዲህ ከእግዚአብሔር በታች ዓለም ባንክ ላሉ ባለሙያዎችም እዚህ ያሉ ባለሙያዎችም እነሱ በሰጠሉት ስራ ውስጥ ገብቼ በጣም ህይወትንም ቤትንም መርቼዋለሁ። ልጆችንም እያስተማርኩት ነኝ። እኔ ሴፍቲ ኔት ስራ አለኝ ብዬ መውጣቱ ራሱ ለእኔ ለሞራል በጣም ለጤና የራሱ ጠቀመኝ። ጤና አገኘውኝ። ከዛ ነው ወዲህ በፊት የሚያመኝ ሁሉ ስራ አለኝ ብዬ ደሞዝ አለኝ በወር ብዬ ሳስበው ራሱ በሀሳቤ ሞላ ውስጤ ሞላ። እኔ በጣም ደስተኛ ሆንኩኝ። በጣም ተስማምቶኝ ደስተኛ ሆኜ መውጣቱ ራሱ በቃ ለእኔ በጣም ሕክምና ነው የሆነኝ። አከመኝ፣ በቃ ጠገነኝ። በጣም እኔ ሴፍቲኔት ባለውለታዬ ነው። እድሉን ካገኘሁ በኋላ በጣም ደስ የሚል ለውጥ አግኝቻለሁ። ቢያንስ በፊት ተረጂ የነበርኩት ሴትዮ አሁን ራሴን መቻል ጀምሬያለሁ። ከተረጂነት ወደ ራሴ መቋቋሚያነት እንትን ብያለሁ። ከተበዳሪነት አበዳሪም ሆኛለሁ በአሁኑ ሰዓት። ተጨማሪ ገቢ የምናገኘው አለን። ከስራ በኋላ እዚህ እንመጣለን፣ ችግኝና እዚህ የከተማ ግብርና እንሰራለን። አሁን ለሁለተኛ ይሄ ለሶስተኛ ጊዜ ነው የሚሸጠው በነገራችን ላይ ማለት ነው። ቆጥበናል፣ እስከ 700 ሺህ ብር ቆጥበናል በአሁኑ ሰዓት። የምልመላ መስፈርት ራሱን ይቻላሉ። ለየክፍለ ከተማዎችም የምናከፋፍልበት የራሱን የቻለ መስፈርት አለው። ለየክፍለ ከተማው ከተከፋፈለ በኋላ ደግሞ ለወረዳዎች የሚሰጡበት፣ ወረዳዎች ደግሞ ምን ያክል ተጠቃሚዎችን መለየት እንዳለባቸው መስፈርት አሉት። መስፈርቱ የድሃ ድሃ የሆኑ የሚላለ ዝርዝር ነገሮች አሉት። ያ በህብረተሰቡ ተሳትፎ ይለያሉ። ከተለዩ በኋላ ሶፍትዌርም አፕሊኬሽኖችም አሉ። ፒኤምቲ የሚባል አለ። በሱም ተጨማሪ የመለያ መስፈርት ነው። እነሱን ተጨማሪ እንጠቀማለን። ከተለዩ በኋላ
ህብረተሰቡ ትችት እንዲሰጥበት ይለጠፋሉ። በተለያዩ ቢሮዎች በቢሮ መለጠፊያ ቦርዶች አሉ፣ በብሎክ ይለጠፋል፣ በቀጠና ይለጠፋል። ተጠቃሚዎች ያንን ትችት ህብረተሰቡ እንትን ያደርጋል። ቅሬታዎች ካሉ ቅሬታ ሰሚ ኮሚቴዎች አሉ የተቋቋሙ፣ በቀጠና አሉ፣ በወረዳ አሉ፣ ወረዳ የማይፈታቸው ካሉ በክፍለ ከተማ እንደዚያ ያያለ እስከ ማዕከል ይመጣሉ። እንደዚያ ያን ሂደት ይከተላሉ። እንደ ክፍለ ከተማና እንደ ስራና ክህሎት ጽህፈት ቤት ደግሞ ወርደን በኮሚቴም ቼክ እያደረግን በባለሙያዎች ቼክ እያደረግን ምንድነው ያለው፣ ምን እንደግፋቸው፣ ምንድነው የሚያስቸግረው የሚለው ነገር በደንብ መያዝ አለበት ማለት ነው። እሱን ይዘን የክህሎት ስልጠና፣ የቢዝነስ ፕላን ስልጠና አጠቃላይ ይሰጣቸዋል። የተለያየ ስልጠና ያገኛሉ። ቢዝነስ ፕላን ይሰለጥናሉ። ስለ ስራቸው እንዴት መስራት እንዳለባቸው ይሰለጥናሉ። በተለያዩ ጽዳት ላይ እኛ ከጽዳት አስተዳደር ጋር ተነጋግረን ለምግብ ዋስትና ወይም ደግሞ በዚህ ፕሮግራም ተጠቃሚ የሚሆኑት የሚያጸዱ ቦታ ለይተው ለብቻቸው እንዲያጸዱ ይደረጋል። እንዴት ነው አካባቢያችን መጠበቅ ያለብን? እንዴት ነው ስራችንን ሰርተን ውጤታማ የምንሆነው? በከተማ ግብርና እንዴት ነው ሰርተን ውጤታማ የምንሆነው የሚለውን ለማሳያ ጭምር እያዩ የሚንቀሳቀሱበት ሁኔታ አለ ማለት። ስለዚህ ስልጠናው ተያያዥነት ያላቸው ስልጠና እንሰጣቸዋለን ማለት። ከ114 ሚሊዮን ብር በላይ ግራንት ገብቶላቸዋል። ከዛ ውስጥ ደግሞ የቆጠቡት አሁን በቅርብ ጊዜ ስራቸውን እያረጋገጠን ስራ መጀመራቸውን እያረጋገጠን ወደ ስራ የገቡትን ደግሞ እንለቃላቸው። በቁጠባ ደረጃ አሁን ከያዝነው 114 ሚሊዮን ብር እና ሲጠቀሙ ከነበረው በላይ 20% ቆጥበዋል ማለት ነው። 20% በገንዘብ የቆጠቡበት ሁኔታ አለ። እሱም አሁን አዲሽናል ፋይናንስ ሲለቀቅላቸው እሱም ተጠቃሚ አድርገው ሌላ ተጨማሪ ያደርጋሉ ማለት ነው። አንዳንዶቹ ሰርፕራይዝ ያደርገዋል። በጣም ስራ ሲሰሩ ውጤታማ ሲያደርጉ ለቀጣይ ደግሞ የተሻለ ለውጥ አለ ብለው የሚያምኑ እንደሆነ ጭምር እያየን ነው ማለት ነው። እኛም ሄደን ሱፐርቫይዝ ስናደርግ እንደዚህ አይነት ነገር እያየን እያስተካከለን እንገኛለን ማለት ነው። የቋሚ የስራ እድል እንዲፈጠርላቸው ይደረጋል ማለት ነው። የመጀመሪያው ይሄ ስራ ከመንግስት የሚጠብቁት ነገር ሳይሆን ቋሚ የስራ እድል እንዲፈጠርላቸው እየተደረገ ነው። ይህንን ለማድረግ ደግሞ በማህበርም እየተደራጁ በግልም እየተደራጁ ስልጠና እየተሰጣቸው ያለበት ሁኔታ ነው ያለው። ከዚህ አስተሳሰብ እንዲላቀቁ ደግሞ የእለት ተእለት ስልጠናም ጭምር እየተሰጣቸው ያለበት ሁኔታ ነው ያለው ማለት ነው። የፕሮጀክቱ ተጠቃሚዎች ከተረጅነት አስተሳሰብ ወጥተው በዘላቂነት ራሳቸው እንዲችሉ የህይወት ክህሎት፣ የንግድ ስራ እቅድና የቁጠባ ባህልን የመሳሰሉ ስልጠናዎችን ማግኘት ችለዋል። የሶስት ዓመት ቆይታቸው ከመጠናቀቁ በፊት ባገኙት ስልጠና መሰረት በመረጡት የሙያ ዘርፍ ወደ ስራ እንዲገቡ የስራ መጀመሪያ ክፍያም ወደ ዘላቂ ኑሮ ማሻሻያ በማደግ በዘላቂነት ራሳቸውን ወደ መቻል እየተሸጋገሩ ይገኛሉ። ስልጠና ስለ ህይወት ክህሎት በደንብ እንዴት ምን መስራት እንዳለብን ተምረናል። በደንብ ነው ያስተማሩን። አስተማሪዎቹም በደንብ አድርገው ህይወታችን ላይ ከትንሽ ተነስተን ትልቅ ቦታ መድረስ እንዳለብን፣ ስንነሳ ከትንሽ መነሳት እንዳለብን፣ ወጪያችን የቱ ነው፣ ገቢያችን የቱ ነው፣ ዛሬ ስንት ገባ፣ ለብቻ ማስቀመጥ እንዳለብን 27,700 ምናምን ብር እንደዚህ ነው የተለቀቀልን ብር። 24 ዶሮ ገዛን፣ ለገዳድ ሄደን 24 ዶሮ ገዛን። በእነሱ ወደ ስራ ገባን። 41 ዶሮች አሉ። አሁን ስራው ተስፋ የሚሆን አትራፊ የሚያደርግና ተጠቃሚ የሚያደርገን ስራ ነው። በተሰጠን ብር የተለያዩ ማቴሪያሎችን ገዝተናል። ለምሳሌ ናካፋ፣ ዶማ፣ የውሃ ማጠጫዎችን ገዝተናል ማለት ነው። እና ለምን ያን ነገር ስንገዛ ካለ ዘርም የሚሆን ነገር የለም። ዘርም ገዝተናል። ያው ውጤቱ በጣም ጥሩ ነው። ለምን እንደጠበቅነውም አይደለም። መሬቱም አዲስ እንደመሆኑ መጠን እንደጠበቅነው አይደለም። ለምን እንደጠበቅነው አይደለም ማለት እንከስራለን ብለን ነበር ያሰብነው። እንደዚህ እናገኛለን ብለን አላሰብነው ነበረ። አሁን ግን ከጠበቅነው በላይ አግኝተናል። ከቤተሰቦቻችንም አልፎ ቤተሰቦቻችንን መግበን ወደ ውጭ ወደ ገበያ እያወጣን ነው። ከዛም ደግሞ አልፎ ደግሞ ተርፎ ደግሞ ቁጠባም እየቆጠብን ነው። ይሄ ማለት ምንድን ነው? ያን አስተሳሰባችን ለውጦልናል ማለት ነው። ለካ የሰው ልጅ ከሰራ ግዳፍ ከተደረገለት ማደግና መለወጥ እንደሚችል አይተናል። በዛው ሴፍትነታችንም እየሰራን እያለ ዘርፌ ስመርጥ እግዚአብሔር የተመዘገነ ሁን በዚህ ሴፍትነት ስራ ፍቃዴንም የመረጥኩትንም ዘርፌንም አጸደቁልኝ። ችን 26 ሺህ ብሯን ስንወስደው ትክክል መጀመሪያውንም ይሄንን ለዴኬር እንዴት ብሩ ይበቃሻል ምናምንም ጥያቄ ተጠይቄ ነበር በዛ ሰዓት። እኔ ግን ያው ከዘመድም ይሁን ከምንም ቢሆን ብድር ግዴታ ነው።
ያ 240 ሺህ ብር ምናምን ነው የተበደርኩት እዚ ላይ ማለት ነው። አሁን እበላለሁ ጠጣለሁ አላልኩ ያችን ብድር እየመለስኩ ነው ያለሁት። አሁንም ግማሽ ቀርብኛል እየሰራሁት የራሴንም እያሳዳደርኩበት የሰራተኛውንም ከፍዬ ያንንም ደግሞ የተበደርኩትንም ብርም ደግሞ እየቆጠብኩ ነው ቁብ እየጣልኩ እየከፈልኩ ነው ያለሁት ማለት ነው። ሳገኘው አሁን ወደ 30 ልጅ ተጠግቻለሁ። እግዚአብሔር የተመሰገነ ይሁን። ያንን ልጅ የምታውልበት 1500 ብር ነው። በቃ አጠቃላይ 6 ከኔ ጋር 7 ሰራተኛ ነኝ። ከድህነት ወጥቼ ከሰው እርዳታ ወጥቼ ይኸው የራሴን ፈጠራ እየሰራው ያለው ነው ማለት ነው። እንጀራ ነበረ፣ በእንጀራ ነው እንትን ያልኩት የሰነጠልኩትም። እንጀራ ነው የምጋግረው፣ አስረክባለሁ። በትርፍ ሰዓቴ ደግሞ ሌላ ስራ እሰራለሁ። ከዚህ ስራ ትርፍ ደግሞ አለኝ አካውንት ከፍቼ አስቀምጫዋለሁ፣ በትርፌ ማለት ነው። ሞራን ለራሴ ሞራን እንዲሆነኝ የገንዘብ አያያዝን በመማሬ መሰረት ማለት ነው። የነበረኝን ህይወት ከዛሬ 3 አመት በፊት የነበረኝን ውጣ ውረድ ህይወትን አሻሽዬ ራሴን አሁን ላይ በሁለት እግሬ እንድቆም አድርጎኛል ብዬ ራሴ መሰክራል። በራሴ ምስክርነት ለእኔ ቤት ክራይ እንኳን ሳልሳቀቅ የምትከፍልበትን ሌላውን ነገር ወደኋላ እንትን እያደረኩ ከሄጃበታለሁ። ሴፍቲኔት ለእኔ ባለውለታዊ ነው፣ ማስታወሻዊ ነው ብዬ ነው። 80% ለቀውልን 20%ንም ከቅርብ ጊዜ ጋር በቅርብ ጊዜ ውስጥ ለቀውልናል። በዛ መሰረት ባለቤቴን ሻይ ቡና እንዳሰራት ቦታ እየጠየኩ ነው። የራሴን ግን መንጃ ፍቃድ አውጥቼበታለሁ። 20 ምናምን ሺህ ብር ከፍዬ እንግዲህ ማውጣት በማልችልበት በሴፍቲኔት ማስታወሻ ብዬ አድርጌዋለሁ። ለወደፊቱ ደግሞ የራሴን ቤተሰቦቼን እመራለሁ ብዬ አስባለሁ። አጠቃላይ በዚህ አመት ላይ በተለይ ግራንት ለ4279 ለሚጠጉ ሰሪ ኃይል ወደ ከ114 ሚሊዮን ብር በላይ ተለቆላቸዋል። ማለት ለአንድ ግለሰብ በላንድ ሰው 26750 የሚጠጋ ቁጠባውን ሳይጨምር 20% ሳይጨምር ተለቆላቸው፣ እነዚህን ደግሞ ቶሎ ወደ ስራ መግባት እንዳለባቸው ተማምነ ተነጋግረ ሁሉም ወደ ስራ እንዲገቡ እና ስራቸውን በውጤታማነት እንዲሰሩ፣ ለምሳሌ አሁን በዶሮ እርባታ፣ በከተማ ግብርና እንደዚሁም ደግሞ በግል ቤታቸው ውስጥ ደግሞ ገብተው ቢያንስ በግላቸው ውስጥ ባልትና የመሳሰሉትን ነገሮች እንስሳት እርባታ ጭምር እንዲሰሩ የማድረግና የማነቃቀስ ስራ ሁሉም ባለሙያ ከወረዳ እስከ ክፍለ ከተማ ድረስ ያሉ ባለሙያዎች ተቀናጅተን ተደራጅተን እየገመገም ነው ተግባሩን በጥሩ ስራ ላይ እንዲውሉ ዝም ብሎ ገንዘቡን እንትን እንዳይሉት ገንዘቡን ላልሆነ ነገር እንዳያውሉት ቶሎ ብሎ ለስራ መለወጫ እንዲያደርጉት የማድረግ ስራ በጣም ይሰራል። ከዚህ ውስጥ ወደ ከ3000 በላይ የሚሆኑት አሁን ስራ ላይ ይገኛሉ። ስራ ላይ ሲገኙ ስራቸውን በአግባቡ ጠንክረው የሚሰሩትን እያጠናከረ ስራቸውን ደግሞ ቢያንስ ትንሽ ችግር ያለባቸውን ደግሞ እየገመገምን እያስተካከለን እያገዝን ጥሩ ውጤታማ እንዲሆኑ የማድረግ ስራ እየሰራ እንገኛለን። ወራዊ ከሚያገኙት ክፍያ ከ250 ሚሊዮን ብር ቁጠባ ቆጥበዋል። በተጨማሪ ግራንት ቅድም እንዳልኳችሁ ግራጁዌት አሁን ቀጣይ ታሳስ ላይ ያደርጋሉ። ታሳስ ላይ ሲያደርጉ የምንሰጣቸው $600 አለ ለአንድ ሃውስሆልድ። ከሱ 80%ን አሁን ለቀናል። እሱ ወደ 800 ሚሊዮን ብር በላይ እሱንም ስርጭት ተካሂዷል። ቀሪ 20% የሚቀር እንዳለ ሆኖ አጠቃላይ ከ1 ቢሊዮን ብር በላይ አሁን ለተጠቃሚዎቻችን አሰራጭተን ስራ ጀምረዋል። እንግዲህ በአባወራ ደረጃ ከ31000 በላይ አባወራዎች አሉ ስራ እንዲጀምሩ የሚጠበቅ። ከ94% በላይ አሁን ስራ ጀምረዋል። የራሳቸውን ቢዝነስ ፕላን የተለያየ ተከታታይ ስልጠናዎች ተሰጥተው ቢዝነስ ፕላን ዴቨሎፕ አድርገው በዚያ መሰረት እንግዲህ በየቤታቸው ማየታቸው ሊሆን ይችላል ስራ ጀምረዋል። እንግዲህ ሰፊ ብር ነው ማለት ነው ከቆጠቡትም ተጨማሪ ግራንትም ካስተላለፍንላቸው እንደዚህ አይነት እንትኖች አሉ፣ ሂደቶች አሉ። ሰዓት ላይ ስራ አቆምኩና 2016 ላይ ነው ወደ ጎዳና የወጣሁት። ሳላስብ ነው ወደ ጎዳና የወጣሁት። እነዚህ ልጆች ዛሬ በምናይበት ሰዓት ስነ ምግባራቸው ተለውጦ ስብና የተሟላ ዜጋ ሆነው ነው። አይንሽ መምተኛ ነው እግርሽ ደካማ ነሽ ብለው ተባበሩኝ። እድሜ ስጣቸው። ከስራው አሻገር ደግሞ ገንዘቡ አሁን ጠቅሞኛለን። 25 ሺህ ብር 26 ሺህ ብር አገኛለሁ። የስራ ላይ ልምዱ እንግዲህ ያንን ስኪል እንዲኖረው ነው የሰለጠና። በ6 ወር ኦን አቨሬጅ የተወሰደ ነው። 6 ወር ከሰለጠነ በኋላ